ሰላም የዩኒቨርሲቲ ፍሬሽማን ተማሪዎች እንዴት ናችሁ? ያው ይሄ የምታዩት ሳይኮሎጂ ሰብጀክት ነው በፍሬሽማን ኮርስ ላይ የምትወስዱት እና በፌደራል ዲሞክራቲክ ሪፐብሊክ ኦፍ ኢትዮጵያ ሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤዱኬሽን የተዘጋጀላችሁ ለሁሉም ዩኒቨርሲቲዎች በትምህርት ሚኒስቴር አማካኝነት የተዘጋጀውን መጽሐፍ ነው የምንማረው ወይንም ሞጁል ነው የምንማረው ማለት ነው። እና ሳይኮሎጂ ብለን ስንጀምር ቻፕተር 1 ላይ እንደ መግቢያ ኢሰንስ ኦፍ ሳይኮሎጂ ስለ ሳይኮሎጂ ፍሬ ነገሮች ነው የምናየው። እና በዚህ ቶፒክ ላይ ስለ ሳይኮሎጂ ጎሎች፣ አላማው ምንድነው፣ ሂስቶሪካል ባክግራውንዱ እና ዋና ፐርስፔክቲቭ የሳይኮሎጂ እንዲሁም ብራንቾቹ ወይንም ሰብ ፊልዶቹ የሳይኮሎጂ ፊልዶች ምን እንደሆኑ በዚህ በዩኒት 1 ላይ ኢሰንስ ኦፍ ሳይኮሎጂ በሚለው ለማየት እንሞክራለን። እና ለርኒንግ አፒታይዘርስ ላይ ሳይኮሎጂስት ዋንስ አስክድ a group of university freshmen to tell him who they think a psychologist is. ሳይኮሎጂስት የፍሬሽማን ተማሪዎችን ጠየቀ የሆነ ቦታ ላይ ሳይኮሎጂስት ለእናንተ ምንድነው ብሎ ሲጠይቃቸው የተለያየ መልስ ሲመልሱ እናያለን። some say someone who reads the palm of an individual and tells the behavior of a person. ሳይኮሎጂስት ማለት አንዳንድ ልጆች ምን ብለው ይመልሳሉ? ሳይኮሎጂስት ማለት የሰውን የእጅ መዳፍ አንብቦ ስለ ሰውየው ባህሪ የሚያወራ ሰው ነው ሳይኮሎጂስት ማለት ብለው የሚመልሱ አሉ። other said someone who is a fortune teller. ሌሎች ደግሞ ምን ይላሉ? ሳይኮሎጂስት ማለት ስለ ወደፊት ዕጣ ፈንታ የሚናገር ነው ብለው አወሩ። አንዳንዱ ዘሬ said a person who can understand what someone is thinking about at a certain time. ሌሎች ደግሞ ምን አሉ? የሆነ ስለሆነ ሰው ምን እያሰበ እንደሆነ ስለዛ ሰው የሚያውቅ ወይንም የሚረዳ ሰው ነው ሳይኮሎጂስት ብለው ሲመልሱ እናያለን። what about you? እናንተስ ምን ትላላችሁ? ሳይኮሎጂ ለእናንተ ምንድነው? you just explore these views as you proceed through the discussion in this chapter. እና ስለ ሳይኮሎጂ ያለውን ሐሳባችሁን ወይም ስለ ሳይኮሎጂስት ያለውን ሐሳባችሁን እቺን ቶፒክ ወይንም ይሄን ቻፕተር ካያችሁ በኋላ ትረዳላችሁ። እና ዴፊኒሽን ኦፍ ሳይኮሎጂ ኤንድ ሪሌትድ ኮንሰፕትስ ስለ ሳይኮሎጂ ያለው ዴፊኒሽን ምንድነው? ሳይኮሎጂን እንዴት ዲፋይን እናደርጋለን? the word psychology is derived from two Greek words psyche and logos. ከነዚህ ከሁለት የግሪክ ቃላት ነው ሳይኮሎጂ የሚለው ቃል ድራይቭ ሊደረግ የቻለው ወይ ሊመጣ የቻለው ሳይኪ ኤንድ ሎጎስ ከሚለው። ሳይኪ ማለት refers to mind, soul or spirit. ሳይኪ የሚለው ሪፈር የሚያደርገው የሚያሳይልን ስለ ማይንድ፣ ስለ አእምሮ፣ ስለ ሶል ወይንም ስለ ነፍስ፣ ስለ ስፒሪት ነው የሚናገረው ወይንም ሪፈር የሚያደርገው። ሎጎስ የሚለው ቃል ደግሞ ምንድነው? means study, knowledge or discourse ጥናት ማለት ነው ወይንም ዕውቀት ማለት እንደሆነ ወይንም ሰፋ ያለ ማብራሪያ ማለት እንደሆነ ነው የሚነግረን። ስለዚህ የሁለቱ ቃላት ጥምረት ምንድነው የሚሆነው? የስነ አእምሮ ነው እንግዲህ ሳይኮሎጂ ወይንም ስለ አእምሮ የሚያጠና ወይንም ስለ አእምሮ የሚያጠና እንደማለት ነው ሳይኮሎጂ የሚለው። ስለዚህ therefore by combining the two Greek words the term psychology epistemologically refers to the study of the mind, soul or spirit. the study of mind ስለ ማይንድ ወይንም ስለ ሶል ወይንም ስለ ስፒሪት የሚያጠና ዘርፍ ነው ሳይኮሎጂ የምንለው። እና ሪፕሬዘንት የሚደረገው በግሪክ ሌተር ሳይ በምትባለው ወይም እቺ ሌተር ሳይ ትባላለች፣ ስትነበብ ሳይ ተብላ ትጠራለች። እና ሳይኮሎጂስት ዲፋይን ሳይኮሎጂ differently based on their intentions. ሳይኮሎጂስቶች ሳይኮሎጂን በተለያየ መልክ ዲፋይን ሲያደርጉት እናያለን። በኢንቴንሽናቸው ባላቸው በራሳቸው አስተሳሰብ ባገኙት በሪሰርች ፋይንዲንጎች ወይንም በባክግራውንድ ኤክስፒሪየንስ ከድሮ ልምድ ተነስተው በተለያየ መንገድ ዲፋይን ሲያደርጉት እናያለን። nowadays most of them agree on the following scientific definition of psychology. እና አሁን ላይ በዚህ ተስማምተዋል። የሳይኮሎጂ ዴፊኒሽን ምንድነው? psychology is the scientific study of human behavior and the underlying mental
ሳይኮሎጂ ማለት ሳይንቲፊክ ስተዲ እዚህ ጋር ስናይ ሳይንቲፊክ ስተዲ ኦፍ ሂውማን ቢሄቪየር የሰውን ባህሪ እና ሜንታል አስተሳሰብ በምን በሳይንቲፊክ ሳይንሳዊ በሆነ መንገድ የሚያጠና ማለት ነው። ሳይንቲፊክ ስተዲ ኦፍ ሂውማን ቢሄቪየር ኤንድ አንደርላይንግ ሜንታል እና በዚህ ዲፊኒሽን ውስጥ ሶስት ነገሮችን እናያለን። ሳይንስ፣ ቢሄቪየር ኤንድ ሜንታል ፕሮሰስ የሚለው ሳይንስ ምንድነው? ሳይኮሎጂ uses scientific methods to study behavior and mental processes in both human and animals. ሳይኮሎጂ የእንስሳትን ሆነ የሰዎችን ባህሪ ወይንም የሜንታል ፕሮሰስ አይምሮአቸው እንዴት ነው የሚሰራው የሚለውን ለማጥናት ወይንም ባህሪያቸውን ለማጥናት ምንን ይጠቀማል? የሳይንስ ዘዴዎችን ወይንም ሳይንሳዊ የሆኑ ሜተዶችን ነው የሚጠቀሙ ሳይኮሎጂ። This means psychologists do not use behavior with common sense. Rather, they follow scientific procedures and use empirical data to study behavior and mental process. ይሄ ማለት ሳይኮሎጂስቶች የሆነ ኮመን ሴንስ ተጠቅመው አይደለም ስለሆነ ነገር ባህሪ የሚያጠኑት። ኮመን ሴንስ ማለት የሆነ የመሰላቸውን ነገር እያደረጉ ኦኬ ይሄ እንዲህ ከሆነ እንዲህ ይሆናል እያሉ በኮመን ሴንስ ሳይሆን ሳይንቲፊክ ፕሮሲጀሮችን ተከትለው ነው። ሳይንሳዊ የሆኑ ዘዴዎችን ተከትለው ኢምፒሪካል ዳታ በመጠቀም ነው እንግዲህ ስለ ቢሄቪየር እና ስለ ሜንታል ፕሮሰስ የእንስሳትንም ሆነ የሰዎችን ባህሪ ለማጥናት የሚሞክሩት በሳይንሳዊ መንገድ ነው እንጂ በኮመን ሴንስ ብቻ እንዳልሆነ ነው የሚነግረን። ሌላው behavior refers to all of our outward or overt actions and reactions such as talking, facial expression, movement. behavior የሚለው ይሄ የምናሳየው አክሽኖች የምናሳያቸው እንቅስቃሴዎች ስንናገር የፊት አገላለጻችን ፌሻል ኤክስፕሬሽናችን ማለት ነው። እንደገና እንቅስቃሴያችን እነዚህ ሁሉ ቢሄቪየርን ነው ሪፈር የሚያደርጉት። ይሄ አውትዋርድ ከውጭ የሚታየው አክሽን እና ሪአክሽን ከውጭ የምናሳየው ነገር ማለት ነው። there is also covert behavior which is hidden. እዚህ ቢሄቪየር ላይ ኮቨርት የሆኑ ቢሄቪየሮችም አሉ ወይንም የተደበቁ ቢሄቪየሮችም አሉ። ያ ማለት የማይታዩ non observable የሆኑ and generally considered as mental process። እነዚህ ደግሞ ሜንታል ፕሮሰስ ተብለው የሚጠሩት ወይንም ሜንታል ፕሮሰስ ውስጥ የሚካተቱት ኮቨርት የሆኑ ቢሄቪየሮች ወይንም ሂደን የሆኑ ቢሄቪየሮች አሉ። አሁን ጭንቅላታችን ውስጥ ያለው ነገር አይታየም፣ የምናስበው ቲንክ የምናደርገው ነገር። ሜንታል ፕሮሰስ የምንለው ያው refers to the internal covert activities of our minds። የአእምሮአችን ውስጣዊ የተደበቀው አእምሮአችን የሚያስበው ነገር ይሄ ውስጣዊ የሆነ ነገር ኮቨርት የሆነው ነገር ሜንታል ፕሮሰስ ይባላል። such as thinking ማሰብ፣ feeling ስሜት ውስጣችን የሚሰማው፣ remembering ማስታወስ ነገሮችን እነዚህ ሁሉ ምንድናቸው? ውስጣችን ላይ ነው፣ ሰዎች ከውጪ ሊያዩት አይችሉም። ስለዚህ ያ ሜንታል ፕሮሰስ ይባላል። እና ሳይኮሎጂ ላይ ሳይንስ፣ ቢሄቪየር እና ሜንታል ፕሮሰስ የሚሉትን ነገሮች ስለዚህ ዲፊኒሽኑ ሳይኮሎጂ is the scientific study of human behavior and underlying mental የሚለውን ልናይ እንችላለን። እና ጎልስ ኦፍ ሳይኮሎጂ የሳይኮሎጂ ጎሉ ምንድነው? ግቡ ምንድነው? ያንን ስንመለከት ስናይ as a science psychology has four goals። እንደ ሳይንስ ያው ሳይኮሎጂ ሳይንስ እስከሆነ ድረስ አራት ጎሎች አሉት ሳይኮሎጂ description, explanation, prediction and control። ያው ዴፕክ ብላችሁ ማያዝ ትችላላችሁ። ዴፕክ description, explanation, prediction and control ብለን የሳይኮሎጂ ጎልስ በማለት በቀላሉ ልንይዝ እንችላለን። description ምንድነው? description involves observing the behavior and noticing everything about it። ይሄ መረዳት ነው። ያንን ባህሪ ማየት፣ መረዳት፣ ማስተዋል ኦብዘርቭ ማድረግ ነው። ይሄ ዲስክሪፕሽን የምንለው ሳይኮሎጂ ላይ እና it is a search for answers for questions like what is happening። ለነዚህ ጥያቄዎች ምላሽን መፈለግ ምንድነው እየሆነ ያለው? አሁን የሆነ ሰው ላይ ወይም የሆነ አኒማል ላይ የሆነ አይነት ባህሪ ሲያሳይ ምንድነው ያንን ነገር ኦብዘርቭ ማድረግ ማየት ወይንም ማጥየን ነው ዲስክሪፕሽን የሚለው። ያ ዲስክራይብ የሚያደርገውን ወይንም ያ አኒማል የሚገልጸውን ያ ሰው የሚገልጸውን የሚያሳየውን ባህሪ መገንዘብ ነው፣ መረዳት ነው ዲስክሪፕሽን የምንለው።
እነዚህን ጥያቄዎች ለመመለስ መሞከር ነው ወይንም ለነዚህ ጥያቄዎች መልስ መፈለግ ነው what is happening ምንድነው እየተካሄደ ያለው where does it happen የት ነው የተካሄደው to whom does it happen ማን ላይ ነው ነገሩ happen ያደረገው ወይንም የሆነው and under what circumstances does it happen does it seem to happen በምን አይነት circumstance ነው የሆነ የሚመስለው ነገሩ happen ያደረገ የሚመስለው እና for example ለምሳሌ a teacher might notice that a younger fresh girl in his or her general psychology classroom is behaving oddly ለምሳሌ አስተማሪው በክላስ ውስጥ የሆነች ፍሬሽ ሴት ቢሄቭ የምታደርገው oddly behave የምታደርገው ወይንም ትክክል ባልሆነ መንገድ ቢሄቭ የምታደርገው ቢሄቨሯን ሊቃኝ ይችላል ወይንም ኦብዘርቭ ኖቲስ ሊያደርግ ይችላል ባህሪዋን ሊያጤን ይችላል የልጅቷን she is not turning to her homework የቤት ስራዋን ሰርታ ላትመጣ ትችላለች her results are sleeping ውጤቷ እየቀነሰ እያሽቆለቆለ ሊሆን ይችላል and she seems to have a very negative attitude toward the course ለኮርሱ ያላት አመለካከት መጥፎ ሊሆን ይችላል ወይንም ላትወደው ትችላለች ኮርሱን እና ይሄንን ሊገነዘብ ይችላል አስተማሪው ወይንም ይሄንን ኦብዘርቭ ሊያደርግ ይችላል እና ይሄ ልጅቷ ከምታሳየው ቢሄቨር አንፃር እና ዲስክሪፕሽን ነው የምንለው ይሄን ልጅቷ የምታሳየውን ዲስክሪፕሽን ወይንም የምታሳየውን ቢሄቨር አይቶ ምን ሊያደርግ ይችላል ኦብዘርቭ ማድረግ ይሄ ዲስክሪፕሽን ውስጥ ይመደባል ከሳይኮሎጂ ጎሎች ውስጥ ሁለተኛው ኤክስፕላኔሽን ነው why is it happening ለምንድነው ይሄ እየሆነ ያለው ለሚለው ጥያቄ መልስ explanation is about trying to find reasons for observed behavior ለዛ ለታየው behavior ምክንያት መፈለግ ነው ወይንም ምክንያት ለመፈለግ መሞከር ነው explanation ያው ቀጥታ ትርጉሙ ማብራራት እንደማለት ነው ለማብራራት ያንን ወይንም ምክንያት ለመፈለግ መሞከር ነው ለዛ ላየው ችግር ወይንም ለታየው ችግር this helps in the process of forming theories of behavior እና ይሄ ምንን እንድናደርግ ለዛ ለባህሪ የሆነ ጽንሰ ሐሳብ እንድናስቀምጥ ወይንም ቲዮሪ እንድናስቀምጥ ይረዳናል explanation ያ ማለት a theory is a general explanation of a set of observations or facts ቲዮሪ ማለት ያው ማብራሪያ ጀነራል የሆነ ሰፋ ያለ ማብራሪያ ማስቀመጥ ማለት ነው በዛ ባየነው ኦብዘርቭ ስላደረግነው ነገር ወይንም ስለዛ እውነታ ማብራሪያ ማስቀመጥ ይሄ ቲዮሪ ይባላል እና ኤክስፕላኔሽን ምን እንድናደርግ ይረዳናል ቲዮሪዎችን ጽንሰ ሐሳብ እንድናስቀምጥ ቲዮሪ ፎርሙሌት እንድናደርግ ይረዳናል for instance in the above example ለምሳሌ የቀድሞው የልጅቷን ኤግዛምፕል ስናይ to find out why the girl is doing all those things the teacher would most likely ask her parents about her home background her friends and like may come to understanding that አሁን ይሄ አስተማሪ የልጅቷን ቢሄቨር አይቶ ወደ ምን ሊሄድ ይችላል ወደ መጠየቅ ለምንድነው ይሄ እየሆነ ያለው why is it happening ለምንድነው ልጅቷ እንዲ ቢሄቭ ያደረገች ያለችው ለምንድነው ትምህርቱን ልትወድ ያልቻለችው ለምንድነው እንዲ ኦድሊ ቢሄቭ ያደረገች ያለችው የሚለውን ለማግኘት ምክንያት ለመፈለግ ምክንያት መፈለግ አይደል ኤክስፕላኔሽን ጓደኞቿን ሊጠይቅ ይችላል ቤተሰቦቿን ሊጠይቅ ይችላል እና ባክግራውንዷ ምን እንደሆነ ለመረዳት ይሞክራል እና ምን ላይ ሊደርስ ይችላል may come to an understanding that this girl was behaving the way she did because she was given attention in a way reward by other people when she used to behave oddly እንደዚህ ቢሄቭ ስታደርግ ወይንም እንዲህ አይነት ባህሪ ስታሳይ አቴንሽን አግኝታ ሊሆን ይችላል በዛ ምክንያት ነው ይሄን ባህሪ ልታገኝ የቻለችው ወደሚለው ድምዳሜ ሊደርስ ይችላል ያ ማለት እንደዚህ አቴንሽን ለመሳብ የሰውን አቴንሽን ለመሳብ አይነት ባህሪ ኦድሊ ቢሄቭ ስታደርግ ለዛ ሊሆን ይችላል ወደሚል ድምዳሜ ሊደርስ ይችላል ወይንም ወደዚህ ሊያመራው ይችላል እና ይሄ ኤክስፕላኔሽን እንለዋለን ምክንያት መፈለግን why is it happening የሚለውን ለመመለስ ሌላው prediction ነው prediction is about determining what will happen in the future መተንበይ እንደማለት ነው ወይንም መገመት ፊውቸር ላይ ወደፊት ምን ይሆናል ብሎ መገመት ነው ማሰብ ይሄ prediction ይባላል ከላይ በምናየው የልጅቷ ኤግዛምፕል ላይ the case of the freshman girl the psychologist or counselor would predict based on previous research into similar situations that
this girl may never be able to reach her full learning potential ያው ይሄ ሳይኮሎጂስት ወይንም ይሄ ካውንስለር ያለፈውን ልምዱን ተጠቅሞ ሌሎች ሲሚላር ሲቹዌሽኖችን አይቶ ሊሆን ይችላል ወይንም ተመሳሳይ የሆኑ ኬዞች አጋጥሞት ሊሆን ይችላል ተመሳሳይ የሆኑ የሌሎች ሰዎች ባህሪ አይቶ ሊሆን ይችላል ከዛ ተነስቶ ምን ማድረግ ይችላል መገመት ይችላል እቺ ልጅ በትምህርቷ ውጤታማ ላትሆን ትችላለች ወይንም አትሆንም ወደሚለው ደረጃ ወደ መተንበይ ወይንም ወደ መገመት ይመጣል ይሄ ፕሬዲክሽን እንላለን የወደፊቱን what will happen in the future የሚለውን ዲተርማይን ማድረግ determining what will happen in the future የሚለውን ያን ፕሬዲክት ማድረጉ ከምን ተነስቶ ሊሆን ይችላል ሲሚላር ሲቹዌሽኖችን ያየው previous research በሰራው ወይንም ከዚህ ቀደም ባየው ነገር ባሳለፈው ሪሰርች በሰራው ያያቸውን ሁኔታዎች ያያቸውን ሲቹዌሽኖች በማየት ፕሬዲክት ሊያደርግ ይችላል ሌላው የሳይኮሎጂ ጎል ኮንትሮል ነው ኮንትሮል how can it be changed እንዴት ለመቆጣጠር ይቻላል መቆጣጠር ነው ሌላኛው እና እንዴት ልንቀይረው እንችላለን ያን ውጤት እንዴት መቀየር ይቻላል የሚለው ነው ኮንትሮል ላይ የምናየው control or modify or change the behavior from undesirable one such as failing in school to desirable one such as academic success control ማለት ውጤቱ ሊመጣ ያለውን ውጤት መቀየር ማለት ነው ወይንም መቆጣጠር ማለት ነው ለምሳሌ ሊመጣ ያለው ውጤት የማይፈልግ ውጤት ወይንም በትምህርት መውደቅ ሊሆን ይችላል ያንን እንዴት አድርገን ወደ ውጤት መቀየር እንችላለን ወይንም በአካዳሚ ውጤት ላይ አሪፍ ውጤት እንዲያመጣ ወይ እንድታመጣ ማድረግ እንችላለን የሚለው ነው የሚነግረን ኮንትሮል መቆጣጠር የሚለው እና in the example above certain learning strategies can be used to help the girl so that she will be successful in her academic endeavor ስለዚህ የቅድሟን ሴት በትምህርቷ ውጤታማ እንድትሆን ለማድረግ የሆኑ የተለየ ትምህርት ወይንም ለርኒንግ ስትራቴጂ የመማር ማስተማር ሂደት መከተል ሊያስፈልግ ይችላል ማለት ነው ምክንያቱም ወይ የትምህርት አሰጣጡ ላይ መቻት ይችላል ብቻ ልጅቷ ኦድሊ ቢሄቭ ያደረገች ነው ፍላጎቱ የላትም ለትምህርቱ ስለዚህ ያንን ለማስተካከል የመማር ማስተማር ሂደቱ ቢስተካከል ወይንም ልጅቷን የሆነ ነገር ቢደረግ በአካዳሚክ ጥረቷም አሪፍ ውጤት እንድታመጣ ወደ ማስቻል ለመውሰድ ነው እንግዲህ ይሄን ኮንትሮል የምንጠቀመው መቆጣጠር እንዲቻል እና አንዲዛይረብል የሆነ ሊመጣ ያለውን ውጤት ወደ ዲዛይረብል መቀየር ወደ አሪፍ ውጤት መቀየር ነው ይሄ ኮንትሮል የምንለው control can also be used in the sense that a psychologist tries to check out the effects of certain undesirable factors in examining the relationship between two or more behaviors እና ኮንትሮል በሌላ ደግሞ ሳይኮሎጂስቱ ስለ ሆነ ባህሪ ሲያጠና ሌላ ባህሪ አንዲዛይርድ የሆኑ ወይንም ያልተፈለገ ፋክተሮች አሉ ያልተፈለገ ፋክተሮች ወይንም ከሁለት ወይንም ከዛ በላይ የሆኑ ቢሄቪየሮች ሊኖሩ ይችላሉ እና እነዛንም የነዛ ተጽዕኖ ምን እንደሆነ አሁን በሚያጠናው ባህሪ ላይ እነዛ ያልተፈለጉ ባህሪዎች የሚያመጡት ተጽዕኖ ምን እንደሆነም ለማወቅ ያስችላል ኮንትሮል ለምሳሌ in studying the relationship between intelligence and academic performance in freshman courses በፍሬሽማን ኮርስ ላይ የሆነን ተማሪ የአካዳሚ ውጤት የሚያመጣውን ውጤት ፐርፎርማንሱን እና የመማር ብቃቱን በመናይበት ጊዜ ሳይኮሎጂስት needs to control the effect of socio-economic status of the family የፋሚሊውን የዛን ልጅ የፋሚሊውን ሶሺዮ-ኢኮኖሚክ ስታተሱንም ምን ማድረግ አለበት ኮንትሮል ማድረግ አለበት ሶሻሊ የዛ ልጅ ባክግራውንዱ ወይንም ኢኮኖሚካሊ ምን ይመስላል የሚለውንም ተጓዳኝ የሆኑ ኬዞችን ወይንም ተጓዳኝ የሆኑ ፋክተሮችንም ምን መደረግ አለበት እነዛ የሚያመጡትን ተጽዕኖ ኢፌክቶችን ማየት አለብን ኮንትሮል በዚህ ይጠቅማል